تونا سوا. سلام عليكم. ጤና ይስጥልን እንዴት አድራችኋል ተመልካቾቻችን የአርብ ማለዳ የጤና ይስጥልን ዝግጅት የተለያዩ ዝግጅቶችን አካቶ እነሆ ጀምሯል። ሰናይት ብራኒና ሰለሞን አበጋዝ ደግሞ ከመላው የስቱዲዮ ባልደረቦች ጋር በጋራ ሆነን እስከ 2 ሰዓት ከ30 ከእናንተ ጋር ቆይታ እናደርጋለን። የተለያዩ ጉዳዮችን ከሀገር ውስጥም ከውጭም ይዘናል። ከኛ ጋር አብራችሁ እንድትቆዩ ባክቦት እንጋብዛለን። ለመከታተል ያመቻችሁ ዘንድ ደግሞ የተወሰኑ ጉዳዮችን አስተዋውቃችሁ። መልካም በኢትዮጵያ በማህበረሰብ ዘንድ ያለው የቆሻሻ አወጋገድ ልማድ ዝቅተኛ እንደሆነ ተገልጿል። በዚህ ላይ ዝግጅት አለን ወደ ኋላ ላይ እናደርሳለን። ሌላው ጉዳያችን ደግሞ ከ1960ዎቹ ዓመተ ምህረት ጀምሮ በአሽከርካሪነት የሰሩና ምንም አይነት አደጋ ያላደረሱ ግለሰብን በቆይታችን ወደ እናንተ እናደርሳለን። በውጭ ዘገባችን ሰሜን ኮሪያ ለመጀመሪያ ጊዜ በተሳካ ሁኔታ የስለላ ሳተላይት ማምጠቋን አስታውቃለች። ይህንንም የምንመለከተው ጉዳያችን ነው። በሌላ ጉዳያችን ደግሞ የቻርልስ ዳርዊን የዝግመተ ለውጥ እሳቤ በመጽሐፍ ታግዞ ይፋ ሆነው እንደ አውሮፓውያን ዘመን አቆጣጠር በ1859 የዛሬ 164 ዓመት በዚህ ሳምንት ነበር። ሳምንቱን በታሪክ ወደ እናንተ እናስቃኛችኋለን። ስፖርትና ማህበራዊ ሚዲያዎችን ጨምረን የተለያዩ ዝግጅቶችን አካተን ጤና ይስጥልኝ ኢትዮጵያችን እስከ 2 ሰዓት ከ30 አብራችሁ የሚዘልቅ ነው የሚሆነው። አብራችሁ ቆዩ። ተመልሰናል ተመልካቾቻችን። የአርብ ማለዳ የጤና ይስጥልኝ ዝግጅታችን እንግዲህ የማህበራዊ ሚዲያዎች የተለያዩ የመገናኛ ብዙሃኖች በፊት ገጾቻቸው ላይ ማምሻውንና ለሊቱን ምን ምን ጉዳዮችን ይዘው ወጡ የሚለውን ነው የምናስቀድመው። እንግዲህ በዋናነት የዓለም የሚዲያ ትኩረት የሆነው በአሁኑ ሰዓት የእስራኤል ጋዛ ጦርነት እንደሆነ ይታወቃል። ከሰሞኑ ጥሩ የሚባሉ ነገሮች እየተሰሙ ነው፣ የተኩስ አቁም ስምምነትም ለማድረግ። ከዚህ ጋር ተያይዞ የተለያዩ መረጃዎች ይወጣሉ። ሀገራትን በተለያዩ ጎራ እንደተሰለፉ እናውቃለን። በተለያየ ጊዜም እያቀረብ ነው የምንገኘው። በእስራኤል በኩል የሚሆኑ ሀገራት አሉ፣ እንዲሁም ደግሞ በሐማስ በኩል የሆኑ አሉና ከነዚህ መካከል የሆሊውድ ተዋናይ የሆነችው የሜክሲኮዊቷ የሆሊውድ ተዋናይ ሜሊሳ በማህበራዊ ሚዲያን በመጠቀም እስራኤልን የሚኮንን መረጃን አጋርታ ነበርና በዚህ መረጃ ሳቢያ እንግዲህ ከሆሊውድ ስትሰራበት ከነበረው ተከታታይ ፊልም ከመድረክ እንድትወርድ ከስክሪን እንድትወርድ የተደረገበት አጋጣሚ አለ። በርከት ያሉ ሀገራት ይሄ በግለሰብ ደረጃ የሚደረግ ነው፣ ሀገራት የራሳቸውን አቋም ያንጸባረቁ እንደሆነ ባለፈው ስንናገር ነበር። የቱርክን አቋም እናቃለን፣ እንዲሁም ደግሞ ደቡብ አፍሪካም እስራኤልን እየተቸች ከምትገኝ ሀገር መካከል አንዷ ናትና የእስራኤል ሐማስ ጉዳይ አሁንም ማህበራዊ ሚዲያውን ገናኛ ብዙሃኑን ትኩረት የሳበ ጉዳይ ሆኖ ቀጥሏል። አዎ፣ እንግዲህ ሌላው ጉዳይ የአየር ንብረት ለውጥ እንዲተጽኖ በጣም ከፍተኛ ነው ማለት እንችላለን። የዓለም የሙቀት መጨመር እጅጉን እየጨመረ ነው የሚመጣውና እንግዲህ እሱን ተመልክቶ ደግሞ የዓለም የጤና ድርጅት WHO አንድ የአየር ንብረት እንዲሁም ደግሞ የጤና ልዩ መልእክተኛን ሹሞ ነበረ። ቬኔሳ ኬሪ ትባላለች። እሷ እንግዲህ እንዳለችው ከሆነ መገናኛ ብዙሃን እየዘገቡት እንዳለ በተለይ ደግሞ ፍራንስ 24 ላይ በስፋት ትንታኔም ተስፎበት ነበር።
የአየር ንብረት ለውጥና የጤና ጉዳይ ተመሳሳይ የሆነ መጥቷል። በጤናው ዘርፍ ላይ ተጽዕኖን ያሳደረ ነው የሚገኘው። በአየር ንብረት ወይም ደግሞ ከአየር ብክለት ጋር ተያይዞ ወደ 7 ሚሊዮን የሚሆኑ ሰዎች በየአመቱ ለልፈት ይዳረጋሉ። ስለዚህ የአየር ንብረት የማይበገር የአረንጓዴ ኢኮኖሚ መስራት ያስፈልጋል። ሁለተኛ ደግሞ ሀገራት ለአየር ንብረትን ለመከላከል የሚደረገውን ጥረት እጅጉ ሊደግፉ ይገባል የሚል ሀሳብ ተነስተዋል። በቅርብ ጊዜ እንግዲህ እንደምናስታውሳቸው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም ዓለም እንግዲህ ከመስመር እየወጣች ነው፣ እጅግ በጣም የዓለም የሙቀት መጨመር አሳሳቢ ደረጃ ላይ ደርሷል፣ ዓለም አቀፍ ማህበረሰቡ ለዚህ ትልቅ ትኩረት ሊያደርግ ይገባል ተብሏል። እንግዲህ የጤናና የአየር ንብረት ለውጥ ብዙ ብክለቶችን ያደርሳልና የሀሳብ አንዱ ጉዳይ ሆኗል። አዎ እንዳልከው ነው። የአየር ሁኔታና ጤና ተያያዥነት አላቸው። አብዛኞቹ በርከት ያሉ ህመሞች ከአየር ሁኔታ ጋር ተዛምዶ የሚመጡ በመሆናቸው ከዛ ጋር ተያይዞ የወጣ መረጃ ነው። እንግዲህ ሰፋ ባለ ሁኔታ ደግሞ ባልደረባችን ሰለሞን ከበደ ያሉትን ነገር ሊያስቃኘን እዚህ ስቱዲዮ ነው። ሰለሞን እንዴት አደርክ? እንደምናደራችሁ ሁላማን ነው ይመስገን አለን። እንግዲህ ምን ጉዳዮች አሉ መቀጠል ትችላለህ። እንግዲህ ያስቀድማችሁ ያነሳችኋቸውን ጉዳዮች ጨምሮ በርከት ያሉ ጉዳዮች በማህበራዊ ትስስር ገጾች ሲዘዋወሩ ተመልክተናል። በዶቼ ቬለ አማርኛው ገጽ ላይ የተመለከትኩትን መረጃ ላስቀድም። እንግዲህ በዶቼ ቬለ ላይ የተመለከትኩት መረጃ አንድ በያን ተሰማ የተባሉ የድሬዳዋ ከተማ ነዋሪ እስካሁን በ16 ዓመታት 600 ሺህ ችግኝ ተክለዋል የሚል መረጃ ተመልክቼ ነበር። እንግዲህ እሳቸው ወደዚህ ወደ ችግኝ ተከላው የመጡበት ምክንያትም የሚያስገርም ነው። በተለይም ድሬዳዋ ላይ በ1998 የምናውቀው የጎርፍ አደጋ አለ፣ በርካቶች ህይወታቸውን ያጡበት። እንግዲህ እሳቸውም በዚህ ምክንያት ህይወታቸውን ያጡ ቤተሰቦች እንዳሏቸው ነው የተነገረው። ነገር ግን ከቤተሰቦቻቸው መካከል የተወሰኑት በዛፍ ላይ ተንጠልጥለው ህይወታቸውን ሲታደጉ ተመልክተዋል በጊዜው። ከዛ ጊዜ በኋላ ዛፍ ህይወት ነው የሚለውን አምነውበት እንግዲህ የተለያዩ ዛፎችን እየተከሉ ይገኛሉ። በተለይም ለጎርፍ ተጋላጭ በሆኑ አካባቢዎች ላይ፣ በተፋሰሶች ላይ እኚህ ሰው እስካሁን በርከት ያሉ ችግኞችን መትከላቸውን የተነገረው። ከዛም ባለፈ ደግሞ ችግኞችን እያፈሉ ለድሬዳዋ ከተማ ነዋሪዎች እንደዚሁ ተደራሽ እያደረጉ ይገኛሉ። ይህም እንግዲህ ድሬዳዋ ከደረሰባት ከዚህ ቀደሙ ጎርፍ ሊከላከላት የሚችል ነው ብለዋል። እሳቸውም የችግሩ አንድ ሰለባ እንደመሆናቸው እንግዲህ ላለፉት ዓመታት በዚሁ ስራ ላይ ጠንክረው እየሰሩ ይገኛሉ። 600 ሺህ ችግኝ ለብቻቸው ነው እንግዲህ የተከሉት። በተለይም ወደ 2 ሄክታር የሚሆን ለጎርፍ ተጋላጭ የነበረ ቦታን አሁን ላይ ጥሩ በሚባል ደረጃ መሸፈናቸውንም በመረጃው ተመልክቻለሁ። እና እንግዲህ ሀገራችንም አሁን ያለችበት የአረንጓዴ አሻራ ንቅናቄ የሚታወቅ ነው። እንዲህ አይነት ሰዎች ደግሞ አሉ፣ አስቀድመው ጀምረው ለበርካታ ጊዜያት ሲሰሩ የነበሩ። አሁን ላይ እንግዲህ ወደ 3 ሚሊዮን ችግኝ በህይወት እስካለው ድረስ ቢያንስ 3 ሚሊዮን ችግኝ መትከል ፈልጋለሁ ብለዋል በግላቸው። አሁን ላይ 600 ሺህ ላይ ነው የሚገኙትና ይህ መረጃ ብዙዎች ሲጋሩት ተመልክቻለሁ። የሚያነቃቀም ይመስለኛል ሌሎች በጣም እንግዲህ ሶል ቅድም ስተጠቅሰው እንደነበረ የአረንጓዴ አሻራ መርሃ ግብር ከተጀመረ እንግዲህ 2011 ላይ ተጀምሮ ነበረ። ከ30 ሚሊዮን ቢሊዮን በላይ ችግኞችም መተከላቸው እናስታውሳለን። በዘንድሮ እንኳን በአንድ ጀንበር በጣም ከ350 ሚሊዮን በላይ ችግኞችም ተተክለዋል። እና ግለሰቦች የራሳቸውን አሻራ ማሳረፍ ከቻሉ ተአምር መፍጠር ይቻላል። ቅድም ስናነሳው እንደነበር ነው የአየር ንብረትን ተጽዕኖ ለመከላከልም ለመቀነስም እንዲሁም ደግሞ ምርታማነትን ለመጨመር ደግሞ ትልቁን የአረንጓዴ አሻራ መርሃ ግብር ይይዛል። እና እንግዲህ የድሬዳዋ ግለሰብ ትልቅ ተግባር ነው። በ16 ዓመት 600 ሺህ ችግኝ ማለት እጅጉን ትልቅ ነገር ነው። እንግዲህ መንከባከቡንም በዚያ ልክ ካደረግን የተከልን የራሳችንን አሻራ ካሳረፍን ሀገራችንን ለምላሜ ብቻ ማድረግ ሳይሆን በግብርናውም ዘርፍ ደግሞ የምርታማነትን ለመጨመር አፈር እንዳይሸረሸር ማድረግ ወንዞቻችን ምንጭ እንዲመጣ በማድረግ ረገድ የራሱን ድርሻ ስለሚወጣ በጣም ተአምር ነው አይደለ? አዎ። ይሄም አሁን ከተያዘው ዓላማ አንጻር የአረንጓዴ አሻራ መርሃ ግብር ከማሳካት አኳያም የራሱ የሆነ አስተዋጽኦ አለው። እንደዚህ አይነት ስራዎች ደግሞ ይሄኛውን ስንመለከት ምንድነው የሚያሳየን የዘመቻ ስራ ከማድረግ ውጪ ሁሌም የዕለት ተዕለት ስራ አድርገውታል ማለት ነው። እንግዲህ ለተከታታይ 16 ዓመታት ይህንን ስራ እየሰሩ 600 ሺህ ችግኞችን መትከል ሌላውም ሰው ሊለምደው የሚገባ ነው። አሁን እኛ አለ አይደል ክረምት ላይ ሲመጣ በዘመቻ ችግኝ ይተከላል። እንክብካቤው ላይ ያው ያለው ጥያቄ እንዳለ ቢሆንም ነገር ግን እኒህ ሰውዬ ግን ያደረጉት ከዘመቻ ወጥተዋል፣ ተከታታይነት ያለው ስራ እየሰሩበት ነው። ና አብዛኞቻችን ይህ ልምድ ልንወስደው የሚገባ ደስ የሚልም ስራ ነው ብዬ ነው የማስበው። በትክክል እንግዲህ ኑሯቸውንም እየደጎሙበት ይገኛሉ፣ ችግኞችን እየሸጡ ነው የሚገኙት። እንግዲህ ከዚህ ባለፈም ደግሞ ከደረሰብን ችግር አንድ ችግር ከደረሰ በኋላ ድጋሚ ይሄ እንዳይከሰት ምን ማድረግ አለብን የሚለውን የመፍትሄው አካል መሆን ያለብን እንደሆነም ያሳያል። ና እንግዲህ ብዙዎች ሊማሩበት የሚችሉት ታሪክ ነው ብለን እናስባለን። ዲደብሊዩ አማርኛ በገጹ አጋርቶ ተመልክቻለሁ። ወደ ኬንያ እንሻገርና አንድ መረጃ እንመልከት።
بكينيا لا عندما توهم ساعة تأكل يا بس سلة شيف على لكن قدي بكر بودجمو وده جينس بوكوف ريكارد سليم دم تمزجبني سمعنو قدي سبوتينيك أفريقا ليوم الرجوني تم ركض كوت لا عندما توهم ساعة بك أن وده هي هولس ساعتنا وستابس اللي نبرو تقول لسبات كنا تأكل أبسل على لكي تشيف كذي بفيت يتلاعيو يزيك بروسن بالبيتو تشون وله نيجيريا وتشيف لازت أنا صوص أتأكل أبسل ريكاردوني زون بكر كذا ولا دجمو علم شريط ولا إيرلنداوي شيف بجابان ريستورانت على لوس ودقمو عندما تهيأ ساعتين عند زواب سلو ريكاردوني زوت نبر نيجيريا وتشيف كن هنن ساعات بسلاسة ساعات يأكل عشاشلا يا كينيا وتشيف مالتينو بسلاسة ساعات يأكل عشاشلا انجدي ودما توهم ساعات أدرسوا على استبلال سكون على تمزجبا من جرجن عندما مزجبا ويتنجرة يمي جنيو بكن هلا ساعات يعرفوا من المسلال تام كبار المسلال انجدي عاد كامينو عاد لا بتام لاند ما عندن كون متسارون سلاسة سارة يون عاد كامينة نجارا لو كان عندن سويتش دعمو عاد لوندزي مجبسي سارو إنجوي ميادر كسويتش عالو يا مونو غير بتام كبار نو يكيد أنا ما بسأل راسو دكامنا هلا تاني دعمو بهاي راس ساعات غير عندك أنو هلا ساعات بتشا معرف جوني كبدالنا لا بتام غدي ساعتهم ما لبزونا جروتش عالو غدي بزاستونو ወደ 7 ቀን ያክል በቀን 2 ሰዓት ያለፉ እንግዲህ 14 ሰዓትን ያረፈችው ማለት ነው በ7 ቀናት ውስጥ በጣም ከባድ ነውና በሪካርዱ ላይ እንግዲህ ስሙ ይመዘገባል ተብሎ ነው የተጠበቀ የሚገኙ የተለያዩ ማጣራቶች ይደረጋሉ ምዝገባዎች ከመደረጋቸው በፊት እነሱ ካለቁ በኋላ ስሙ በጊነስ ቡክ ኦፍ ሪካርድስ ላይ ይመዘገባል ተብሎ ይጠበቃል ይሄ መረጃዎች ብዙዎች እየተቀባበሉት አግኝቻለሁ ሰኒ ቀደም ወደ አነሳሹ ጉዳይ እንመለስ የእስራኤልና የሐማስ ግጭት በተለይም በጋዛ ሰርጥ አካባቢ ያለው ጉዳይ ብዙዎችን እንግዲህ ላለፉት ወራት ማለት እንችላለን መረጃዎች ከፊት ሆኖ እየተመለከተን ነበር እንግዲህ በትናንትናው ዕለት የተኩስ አቁም እንደሚደረግ ለአራት ቀናት ተሰምቷል ለክኛ ከመግባታችን በፊት አሁን 10 ደቂቃ ቢሆን ነው ተኩስ አቁም ከተጀመረ የሚገርመው እዚህ ላይ ትናንትና ነበር ተኩስ አቁም ይጀምራል ተብሎ የታሰበው ነገር ግን የሐማስና ያደረደረችው አገር ኳታር ፊርማቸውን አላኖሩም ተብሎ ጦርነቱ ቀጥሎ ነበር ፊርማ አልተደረገም ተብሎና በጣም አስገራሚ ነበር ብዙዎች ያነሱት ነበር ፊርማው አለመጠናቀቁ እንግዲህ ተኩሱን ጸጥል ያደርጓል ቻለም ተብሎ ነበር ነገር ግን ልክ አሁን ላይ ከአንድ ሰዓት ጀምሮ በኢትዮጵያና ቆጣጠር እንግዲህ ተኩስ አቁም ተደርጓል ምንም አይነት ተኩስ እንደማይደረግ ነው የተሰማው በዚህ መካከል የእስረኞች ልውውጥ በስፋት እንደሚደረግም ነው የተገለጸው በርካታ እስራኤላውያን ታፍነው እንደተወሰዱ ይታወሳል ሐማስ አስቀድሞ ባደረገው ጥቃትና እነሱን የማስመለስ ስራ ይደረጋል እስራኤልም ደግሞ ለበርካታ አመታት ከዚህ ከጋዛ ሰርጥ የሐማስ አባላት ናቸው ብላ የጠረጠረቻቸውን ዜጎች እንደዚሁ አስራ ቆይታ ነበር እነሱም የሚፈቱበት እንደሆነ ተሰምቷል ከዚህ ባለፈ ደግሞ ይሄን ጉዳይ አነጋጋሪ ያደረገው በርካታ ሀገራት ሀያላኖቹን ጨምሮ እንደዚሁም ደግሞ የተባበሩ መንግስታት ድርጅት ሁለቱን ሀገራት ለማደራደር የተኩስ አቁም ለማስፈን ጥረት ሲያደርጉ ነበር ባንጻሩ ግን ኳታር ያደረገችው ጥረት ተሳክቷልና ይቺ ሀገር በዲፕሎማሲው ረገድ ጥሩ የሚባል እንቅስቃሴ እያደረገች ነው የሚለውን ያሳይ ሆኗል እንግዲህ የኳታር መንግስት ስለ ድርድሩ በገለጸው መረጃ ለአራት ቀናት ተብሎ ቢጀመርም የተኩስ አቁሙ እንዲቀጥል እንፈልጋለን ብሏል ባንጻሩ ደግሞ የ እስራኤል የመከላከያ ሚኒስቴር እንግዲህ ከተኩስ አቁሙ በኋላ ቢያንስ ለሁለት ወር ጦርነቱ ይቀጥላል ብለን እናስባለን በሁለት ወር ውስጥ ኦፕሬሽናችንን እንጨርሳለን ይያሉ ነበር እንግዲህ ጦርነቱ ይቀጥላል የሚል ነገር አለ ብሎ ማሰብ ይቻላል ከእስራኤል በኩል ነገር ግን ይሄንን የተኩስ አቁም ከአራት ቀናት በላይም ዘለግ ለማድረግ እንደዚሁም ደግሞ የሚደርሱ በሲቪሎች ላይ የሚደርሱ ጉዳቶችን ለመቀነስ ጥረት እናደርጋለን የተባለው እስካሁን ወደ 14000 የሚደርሱ የፍልስጤም ዜጎች እንደሞቱ ተሰምቷል ከእስራኤል በኩልም ከ1200 በላይ ሰዎች ሞቷል ነው የተባለውና በጣም እጅግ ከባባድ ምስሎች ተመልክተናል በዚህ ጦርነት ህጻዎች ሲወድሙ ህጻናት ሲሞቱ በርካታ ለመለከታቸው የማይገቡ ጉዳዮችን ተመልክተናልና ቢቆም የሚለው ጦርነቱ ብዙዎች የሚስማሙበት ጉዳይ ነው ነገር ግን እስካሁን እንዲህ አይነት ፍንጭ አልተመለከተንም ነበር ምናልባት እቺ አራት ቀናት ተኩስ አቁም ለተቀጠል የምትችልበት መድል ይኖራል ነገር ግን በዚህ በአራት ቀናት ውስጥ የሚደረጉት ነገሮች ለቀጣይ ሰላም ወሳኝ ምን እንደሚጫወቱ ነው የተነገረው ይሄኛውም ጉዳይ ብዙዎች ሲቀባበሉ ተመልክቻለሁ ሶል እንግዲህ እንዳልከው ከደቂቃዎች በፊት የወጡ መረጃዎችም እንደሚያሳዩት ሐማስ ወደ 10 በላይ የሚሆኑ የ እስራኤል ዜጎችን ሴቶችን ህጻናቶችንም ይዟቸው የነበረው በበገታ መልቀቅ መጀመር ነው መገናኛ ብዙሃን እየተናገሩ ያሉት አንተም እንዳልከው ምናልባት ቻራት ቀኗ ለሰባይ ርዳታም ድጋፍ ለማድረግም ከዚያም ባለፈ ደግሞ ሁለቱ ኃይሎች ራሳቸው መልሰው ካዩ ለረጅም ጊዜም የተኩስ አቁም ስምምነቱን
ሊያራዝሙት የሚችልበት አጋጣሚ ይፈጠራል። አልማቀፍ ማህበረሰቡም ደግሞ እንደሆኑ በሰላምና በድርድር ነገሮችን ሊፈቱ ጥረቶችን ይቀጥላል ተብሏል። ኳታር እንግዲህ ከቅርብ ጊዜ ወዲህ ነገሮችን ሐሳቦችን በማፍለቅ የድርድር ሁኔታዎችን እንግዲህ መካከለኛ ምስራቅ ላይ መታመጣ ሀገር የሆነች መታለች ማለት እንችላለን። በትክክል ተጽኖ አቀላል የሚባል አሁን ከቅርብ ጊዜያት ወዲህ እንግዲህ በካርታ ላይ سنመለከታት በጣም ትንሽ ሀገር ነች። ነገር ግን ተጽኖዋ በጣም ትልቅ ነው። በተለያዩ በስፖርቱ ዓለምን ብንመለከት የኳታር ባለ ሀብቶች አሁን ያለም ትልልቅ ክለቦችን ያዙ ናቸውና ኳታር ተጽኖዋ ከጊዜ ወደ ጊዜ እየጨመረ የመጣች ሀገር መሆኗን መመልከት እንችላለን። በመጨረሻም ወደ እንግሊዝ እንሄድና ሪዲንግ በተማሪዎች ከተማ አንድ ጉዳይ ተፈጽሞ ትናንትና በተለይም ቲክቶክ ላይ አጫጭር ቪዲዮዎች በብዛት ሲዘዋወሩ ተመልክቻለሁ። በህንጻው ላይ እንግዲህ በምንመለከተው ህንጻ ላይ እሳት ተቀስቅሶ ነገር ግን አንድ ብዙዎች ያላስተዋሉት ነገር ነበር። በህንጻው ላይ አንድ ሰራተኛ ነበር። እሳቱ በጣም ቀርቦት ነበር። ነገር ግን እንግዲህ በአካባቢው የነበረ የክሬን ኦፕሬተር ክሬኑን አስጠግቶለት ሊያድነው ይችላል ማለት ነው። እንግዲህ የእሳት አደጋ ሰራተኞች ድርሰው እንደዚሁም ደግሞ ሰውየውን ለመታደግ ያለበት ቦታ በጣም አደጋች ነበርና ይህ የክሬን ሰራተኛ ባይመለከተውና በክሬኑ እሱን ለማንሳት ባይችል ኖሮ ሰውየው ህይወቱን ሊያጣበት የሚችልበት እድል ሰፊ እንደነበር ተነግሯል። በርካታ ሚዲያዎች በፊት ገጻቸው ይዘው ተወጥተዋል። እንደዚሁም በዜና ሰዓታቸው ሽፋን ሲሰጡት ነበር ማምሻውን። ቲክቶክን የመሳሰሉ አጫጭር ቪዲዮዎች የሚለቀቁባቸው የማህበራዊ ትስስር ገጾችም በስፋት ሲያጋሩት ነበር። የክሬን ባለሙያውም ብዙዎች እንግዲህ ጀገና ይያሉ ያወደሱት ይገኛሉ። ህንጻ ላይ ከዚህ በፊት እንመለከታለን አይደል የተለያዩ መሳሪያዎችን ለማንቀሳቀስ ይጠቀሙበታል ይሄንን ከባድ ክሬን። ምናልባትም ይህ የክሬን ባለሙያ ባይመለከተው ኖሮ ይሰራተኛ ህይወቱን ሊያጣ ይችል ነበር ተብሏልና የክሬን ባለሙያውም ብዙዎች ያሞገሱት ይገኛሉ። በማህበራዊ ትስስር ገጾች በስፋት ሲጋራ ተመልክቻለሁ። አጥምሻላት ነፍስ ማለት ነው። ሰዓቱም ስናየው በጣም ያስፈራል። አዎ ሰውየው ለመመልከት ራሱ ጭሱ በጣም የገነነ ነው የሚያስደነግጥ ነውና በዛ መሃል ተመልክቶት ይሄን ነገር ማድረጉ የክሬን ባለሙያው የሚያስመሰግን ነው። ይሄንን ምስል እንግዲህ ከታች ሆኖ ይመለከቱ የነበሩ ሰዎች ናቸው ቀርጸው በማህበራዊ ትስስር ያጋሩት። ከዛ በኋላ ብዙዎች ሲመለከቱት የነበረ ጉዳይ ሆኗል። ይህን ይመስላሉ ለማለት ያስኳችሁ መልካም ሰላም እናመሰግናለን። አመሰግናለሁ። ሁሉም በብርሃን ፍጥነት ሲሆን የፈጠራ ስራ ለፈጣሪዎቹ ተገልጦ በየመስኩ አዲስ ነገር ሲሰራ መሬት ጾሙን አያድርም። የግብርና ውጤት ተትረፍፎ ሀገር ጠግቦ ያድራል። ምርታማነት ከጥራት ጋር ይባዛል። የህይወትን ታሪክ እስከ ወዲያኛው ይቀይራል። ትምህርት ተሰልጥኖ ለሁሉም ይዳረሳል። ሕክምና ዘምኖ ውድ ነፍስ ይድናል። በየዘርፉ ምርታማነት ይዘምናል። ከዚህም በላይ ይሆናል። በ5G ኢንተርኔት የማይቻል የሚመስለው ተችሎ አዲስ ነገር ይሆናል። አዲስ ፍጥነት፣ አዲስ ምቾት፣ አዲስ አኗኗር። 5G ከ1886 ዓመተ ምህረት ጀምሮ ታላቅ አገርና ህዝብ በማገልገል ላይ ኢትዮ ቴሌኮም። ሰናል ተመልካቾቻችን የማህበራዊ ሚዲያ ቅኝታችንን አስቀድመን ጤና ይስጥልኝ ኢትዮጵያችንን ጀምረናል። አሁን ደግሞ በሳምንት ውስጥ በርከት ያሉ ሁነቶች ታሪኮች ይፈጸሙበታልና ሳምንቱን በታሪክ ዝግታችንን የምናቀርብበት ነው። ሶል እንግዲህ የተለያዩ ስራዎች ይሰራሉ አይደለ በየሳምንቱ። እስኪ አንተ ጋር ያሉትን መልከት። አዎ እንግዲህ ወደ ታሪክ ደርሳናት ወደ ኋላ መለስ ስንል የኩባው መሪ ወይም ደግሞ የአብዮተኛ የሚባሉት ፊደል ካስትሮ እንግዲህ ለፈታቸው የተሰማው በ2016 እንደ ፈረንጆች አቆጣጠር ከበዛሬው አለት ነበር። እንግዲህ ፊደል ካስትሮ እንደምናቃቸው በላቲን አሜሪካ እንግዲህ ኩባን ሲመሩ ትልቅ አርበኛ ተብለው ሳብ የሚነሳላቸው ከ1958 እንደ ፈረንጆች አቆጣጠር እስከ 2008 እንግዲህ የኩባን በተለያዩ የስልጣን እርከኖች የመሩ ናቸው። መጀመሪያ ጠቅላይ ሚኒስትር ነበሩ፣ መጨረሻ ላይ ደግሞ ፕሬዚዳንቱ ነው። ትልቅ አብዮትን የፈጠሩና እንደ ሲምቦል እንደ አርማ ኩባውያን የሚያነሳቸው ናቸው። እንግዲህ ኩባና ኢትዮጵያ ደግሞ ይታወቃል፣ በጣም ግንኙነታችን የጠበቀ እዚህ ብሔራዊ አካባቢ ያለው የኩባ የኢትዮጵያ ወዳጅነት መታሰቢያ ሐውልትን እናስታውሳለን። ከኛ ጋር በጣም ቁርኝት አለ። ከሰሞኑም ደግሞ ምክትል ፕሬዝዳንቱ ሳልቫዴስ እዚህ ነበሩና ጉብኝትም ሲያደርጉ ነበር። እንግዲህ አንዱ ታሪክ ወደ ኋላ መለስ ስንል የምናገኘው የኩባው የቀድሞ መሪ ፊደል ካስትሮ ህልፈትን በዛሬው ዕለት ነበር። ረዘም ያለ ንግግር በማድረግም ይታወቃሉ አይደለ የፊደል ካስትሮ። አዎ እንግዲህ የኢትዮጵያ ኩባ ወዳጅነትም ከድሮ ጀምሮ ጠንከር ያለ ነው።
ወደ ሳምንቱን በታሪክ ወደ ተዘጋጀው ጥንቅራችን ነው የምናልፈው። ወደዛ ስናልፍ ቻርለስ ዳርዊን ዘ ኦሪጂን ኦፍ ስፔሺስ የስነ ፍጥረት አመጣጥ የሚለውን የዝግመተ ለውጥ ትክክለኛ የሚለውን የሚያወሳው መጽሐፉን አሳትሟል። እዚህ ጋር ተያይዞ እንግዲህ ተሰራ ዘገባለ። አዎ እንግዲህ ዳርዊን የዝግመተ ለውጥ ሳቤ መጽሐፍ እንግዲህ በመጽሐፍ ታግዞ ይፋ ሆኖ እንደ ፈረንጆች አቆጣጥር 1859 ነበር። የዛሬ 164 ዓመት ማለት ነው። ይህንን ጉዳይ ባልደረባችን ሜሮን በረዳ እንደሚከተለው ታቀርባለች። በእንግሊዝ ቪክቶሪያ ከሃይማኖታዊና ወጋ አጥባቂ ማህበረሰብ የተገኘ ነው። ቤተሰቦቹ በገንዘብ ደረጃ ከሚፈልገው በላይ ማድረግ የሚችሉ ቢሆንም በወቅቱ ለጨዋታ አይደለም የነበረው ይህን ልጃቸውን እንዲሁ ያለውቀት ባክኖ እንዳይቀርብ ማሰብ ነበር። ወደ ከፍተኛ ትምህርት ተቋም ላኩት። የርሱ ማብቂያ ግን እውቀትን ከመጨበጥ አልፎ በዘመናዊ ሳይንስ ዘንድ በስፋት የሚታመንበትን የዝግመተ ለውጥ ሳቤን ለዓለም አበርክቷል። ይህ ሰው ቻርልስ ዳርዊን ይባላል። የመጀመሪያ የከፍተኛ ትምህርቱን ህክምና ሳይንስ ለማጥናት ወደ ኤዲንበርግ ዩኒቨርሲቲ ያቀናው ቻርልስ የህክምና ትምህርቱን ለሁለት አመታት ከተከታተለ በኋላ አንድ አጋጣሚ የህክምና ትምህርቱን እንዲያቋርጥ አስገደደው። ጉዳዩ ምንድነው ማለታቸው አይቀርም። ነገሩ እንዲህ ነው። ቻርልስ እንደተለመደው ትምህርቱን ለመከታተል ወደ ዩኒቨርሲቲ ሆስፒታል ያመራል። በዚህ ወቅት አንድ ቀዶ ጥገና የሚደረግለት ሰው እጅግ ህመሙ ጠንቶበት በሚያሳዝን ድምጽ ሲጮህ ይሰማዋል። ጠጋ ብሎ የሆነውን ለጤና ባለሙያዎቹ የጠየቀው ቻርለስ የተሰጠው ምላሽ ዳግም ወደዛው ሆስፒታል እንዳይመለስ አደረገው። ይህም በወቅቱ ማደንዘዣ የሚታወቅበት ጊዜ አልነበረምና ቀዶ ጥገና የሚደረግላቸው ሰዎች ህመሙን እየሰሙ ህክምና እንደሚሰጣቸው በመስማቱ ነበር። የህክምና ሳይንስ ትምህርቱን ካቋረጠ በኋላም በማህበረሰብ ሳይንስ የትምህርት ዘርፍ የመጀመሪያ ዲግሪውን ያዘ። ይሁንና ግን ወትሮም ቢሆን ልቡ ከሳይንስና ምርምር ዘርፍ ጋር የነበረው ቻርልስ ዳርዊን ከትምህርቱ ማብቂያ በኋላ የብሪታንያ ወታደራዊ ኃይል ለአምስት አመታት ወደ ተለያዩ የዓለም ሀገራት በመጓዝ የተለያዩ ጥናቶችን ሊያካሂድ እንደሆነ ይሰማል። ይህንን ሐሳብ ለአባቱ አማክሮ መልካም ምላሽ ባያገኝም አባቱን ለማሳመን ግን ጊዜ አልፈጀበትም ነበር። እንዲያውም አባቱ ጉዞውን ብቻውን እንዳይከብደው አጋዥ ቀጥረውለት ጉዞውን ይጀምራል። በወቅቱ የነበረውና ፊትዞሬ የተባለው የመርከቡ ካፒቴን ልክ እንደ ቻርለስ የሳይንስ አፍቃሪ ነበርና ከ400 የሚልቁ ስለ ስነ ምድር ጥናት የተደረጉ መጽሐፎችን ሰብስቦ በመርከቡ ላይብረሪዎች ውስጥ አስቀምጦ ነበርና ቻርለስ በጉዞ ወቅት እነዚህ መጽሐፍት ማገላበጡን ተያያዘው። ታዲያ በዚህ ወቅት ነበር ቻርለስ ዳርዊን ሙሉ በሙሉ የዝግመተ ለውጥ ሐሳብን አምኖ እንዲቀበል ያደረገውን The Principle of Geology የተሰኘውን የቻርለስ ሊሊን መጽሐፍ ያገኘው። በዚህ ያላበቃው ቻርለስ በተለያዩ ሀገራት ለጥናት በሚጓዙ በት ወቅት እምነቱን የሚያጠናክርለትን ጥናት ማድረግ ጀመረ። በዚህም ለጥናት በወረዱበት ደሴት ላይ ጋላፓጎስ የሚባል የወፍ ዝርያ ይመለከታል። እርሱ እንደሚለው እነዚህ የወፍ ዝርያዎች የተፈጠሩት ከአንድ ዝርያ ቢሆንም እንደሚኖሩበት አካባቢ ግን ከአካባቢው ጋር ተስማምተው ሊኖሩ በሚችሉበት መልኩ ባህሪያቸውንና ቅርጻቸውን ቀይረው እንደሚኖሩም ያስተውላል። ለምሳሌ ያክልም ትልልቅ ዘሮችን የሚመገቡ የዚህ ወፍ ዝርያዎች ትልልቅ ምንቃር ሲኖራቸው፣ በተቃራኒ ደግሞ ትላትሎችን የሚመገቡ የዚህ ወፍ ዝርያዎች ትንንሽ ምንቃር እንዳላቸው ይጠቁማል። ይህ ግኝት ቻርለስ የተለያዩ የስነ ፍጥረት ዝርያዎች መነሻቸው አለያም ቅድመ ፍጥረታቸው ከአንድ ዘር ቢሆንም እንኳ እንደሚኖሩበት አካባቢ ራሳቸውን በረጅም ጊዜ ሂደት እንደሚያሻሽሉ ማረጋገጥ መቻሉንም ያስረዳል። ይህንንም መሰረት አድርጎ ቻርልስ ዳርዊን The Origin of Species ወይም የስነ ፍጥረት አመጣጥ የሚለውንና የዝግመተ ለውጥ ትክክለኛነት የሚያወሳውን መጽሐፍ ያሳትማል። ይህ መጽሐፍ በወቅቱ እጅግ ቁጣን ያስነሳና በበርካታ መንግስታትና የሃይማኖት ተቋማት ዘንድ ታግዶ የነበረ ሳቢ ቢሆንም ከጊዜ በኋላ ግን በትምህርት ስርዓት ውስጥ ሳይቀር እንዲካተት ተደርጓል። ይሁንና ግን አሁንም ቢሆን ይህን ሳቢ የሚቃወሙ ሀገራትና ቤተ እምነቶች በርካታ ናቸው። ታዲያ ይህ ለዘመናት በሳይንስና በእምነት ዘንድ ተቃርኖ የፈጠረው የቻርልስ ዳርዊን የዝግመተ ለውጥ ሳቤ በመጽሐፍ ታግዞ ይፋ የሆነው እንደ አውሮፓውያን አቆጣጠር በ1859 የዛሬ 164 ዓመት በዚህ ሳምንት ነበር። ተነስተን ኢትዮጵያን እየተከታተላችሁ የምትገኙት እስከ 2 ሰዓት ከ30 አብረናችሁ ስንቆይ የተለያዩ ጉዳዮች አሁንም ይቀራሉ። እንግዲህ ሰኒ
ከቆሻሻ አወጋገዳችን ባለ እስኪ እንነሳና በተለይ ኢትዮጵያውያን ብዙ ጊዜ የግል ንጽህና ላይ የማተኮር ቤቶቻችንን የማጽዳት ነገር ግን ከቤታችን አለፍ ስንል ከግቢ ሲወጣ ግን አካባቢያችንን ማንመለከትበት አጋጣሚዎች ይፈጠራል። በአንድ በኩል ደግሞ ራሳቸውን አጽድተው ቤታቸውን አጽድተው አካባቢያቸውን ንጹህ እንዲሆን ለአይን ማራኪ የሆነ አካባቢን እንዲያዩ ለማድረግ ደግሞ የሚሰሩ የህብረተሰብ ክፍሎች አሉ። ሁሉንም መውቀስ አይደለም፣ ነገር ግን የቆሻሻ አወጋገድ ባህላችን አሁንም ዝቅተኛ እንደሆነ የሚያሳዩ የሚያሳብቁ ነገሮች አሉ። እንደ ሀገር ነው እንዶ አዲስ አበባ ላይ ብቻ ሌሎች ክልል ከተሞች ላይ ብቻ ሳይሆን አንዳንድ ክልል ከተሞች ደግሞ በጣም ተምሳሌት የሆኑ የሚጠቀሙባቸው ሶፍትዎች እንኳን መንገድ ላይ የማይጠሉ የህብረተሰብ ክፍሎች አሉባቸው ከተሞችም ዋና ከተሞች እናገኛለን። እኛም አዲስ አበባ ላይም እንደዚሁ የምንኖርበት ከተማ ላይ ማለት ነው ንጽህና ለመጠበቅ ጥረቶች የሚያደርጉ አካባቢዎች አሉ። በዛው ልክ ደግሞ የደረቅ ቆሻሻን እንዲሁም ምርጥ ቆሻሻን በንጽህና ለመጠበቅ ከተማን ስራዎች ተፍተፍ የሚሉ የህብረተሰብ ክፍሎችን ስራ መና የሚያስቀር እንዲሁም ደግሞ በየአካባቢው ደግሞ ቆሻሻዎችን አወጋገዳችን በጣም ዝርክርክነት የበዛበትን እናስተውላለና ያ ደግሞ ከአካባቢ ንጽህናን ከመበከል ባለፈ በግል ንጽህናም ላይ በህብረተሰብም ላይ በህፃናቶችም ላይ የጤና እክልን የሚያስከትል ነውና የደረቅ ቆሻሻም እንዲሁም ደግሞ ሌሎች ቆሻሻዎችን አወጋገድ ላይ በጣም ዝቅተኛ ልምድ አለና ይሄንን ማስወገድ እንዳለብን የጤና ባለሙያዎችም ይመክራሉ። ነገር ግን አሁንም ቢሆን ያልተሻገር ነው የቆሻሻ አወጋገድ ባህላችን ነው። አው ቆሻሻን ተከትለው የሚመጡ ደግሞ በርከት ያሉ በሽታዎች አሉ። ከቆሻሻ ጋር ተያይዞ እንዳልከው ነው ቤትህን አጽድተህ አካባቢህን ሳታጸዳ ወይም ግቢህን ሳታጸዳ የምትወጣበት አጋጣሚ ብዙ ነው ስታየው። አሁን ንጹህ ለብሰህ ትወጣለህ ከቤትህ አይደለ? ቤትህ ተጸድቶ ንጹህ ሆኖ ነገር ግን ውጪ ላይ ስትወጣ ግቢህ አካባቢ ቆሻሻ ከሆነ መልሶ አንተን የሚያቋሽሽ ያንን ቆሻሻ ነው መልሶ ወደ ቤት ይዘው የምትገባና ጽዳት ላይ አሁንም ቢሆን ትንሽ የሚቀረን ይመስለኛል። በደንብ ማጽዳት ይኖርብናል። ጽዳትን መጠበቅ ከግለሰብ ጀምሮ እስከ አካባቢ እስከ ሀገር ነው መሆን ያለበት። እንዳልነው ጽዳታችን በመጠበቅ የአካባቢን ውበት በመጠበቅ ልንከላከላቸው የምንችላቸው በርከት ያሉ በሽታዎች ስላሉ እነሱን ታሳቢ በማድረግ ለይታም እኮ አይን በራሱ ጥሩ ነገር ይፈልጋል አይደለ? ጽድት ብሎ አካባቢ ቆንጆ ሲሆን ግሪን የሆኑ ነገሮች ሲበዙበት በጣም ደስ ይላልና እንዳልከው ግን አንዳንድ አካባቢዎች ደግሞ አሉ። አዲስ አበባ ላይ አንዳንድ ኮንዶሚኒየሞች ለግሪን ኤሪያ በጣም ቦታ የሚሰጡ ለአካባቢ ጽዳት ከቤታቸው አልፎ ለአካባቢ ጽዳት ጊዜና ቦታ በመስጠት ሳምንታዊ የጽዳት ፕሮግራም ያላቸው፣ ወራዊ የጽዳት ፕሮግራም ያላቸው፣ ኮሊደር ላይ ቆሻሻ ማስቀመጥ ክልክል የሆነባቸው የምናይባቸው የኮንዶሚኒየም አካባቢዎች አሉ። አንዳንድ ቦታ ስትሄድ ደግሞ በተቃራኒው ገና ከደረጃ ስትጀምር የተለያየ ኮተት አለ፣ የሚለጣጠፍ ወረቀት አለ፣ ዲሽን ለጥፋ እንሰራለን እንደዚህ እናደርጋለን እንጠግናለን የሚሉ ወረቀቶች ጨምሮ በጣም ለማየት የሚያስጠላ ከዛ አለፍ ብለህ ወደ ቤት ልትገባ ስትል ከሰል ማስታጠቢያ ምናምን እንደዚህ ብዙ ነገር የሚቀመጥበት የኮንዶሚኒየም አካባቢ አለ። እነዛኞቹ ደግሞ የሚያምር ሆኖ ገና ስትገባ ራሱ በቃ ደስ እያለ ወይ ይሄ ኮንዶሚኒየም እንዴት ያምራል የምንላቸው ነው። አሁን ብዙ ያየሁባቸው አካባቢዎች አሉና ወደ መብራት አካባቢ አለ ቆንጆ ቆንጆ ኮንዶሚኒየም ጽዳቱን የጠበቀ የካባዶ ወደ ምንድነው ይሄ ጤና ጣቢያ የሚባል አካባቢ እንዳም ጠየቅኩኝ አንዴ በጣም ይንጫጫሉ የሆነ ቀንና ባላቸው እንዴት ነው እንዴ ምንድነው ወከባ ምናምን ብዬ ጠየቅኩ የምሬን ነው ብለና እኔ ጻውሉ መስሎኝ ነበር። ከዛ ውሃ ደግሞ ይፈሳል ስን አይ እኔ ራሷ ሁሉ ወጣ ነው አለችኝ። እንግድነት ይድጉበት ማለት ነው ምክንያቱም ወራው የጽዳት ፕሮግራም አለን እናጥባለን ግቢያችንን ኢሚል እና በደንብ የሚታጠበት ሁሉ በአንድ ወጥቶ ሌላ ቦታ ስትሄድ ደግሞ የአካባቢ ንጽህናችንን ጠብቁ ውጡ ስትል ግማሹ ሰው ያጸዳ ግማሹ ልብሱን ለባብሶ ቆንጆ ሆኖ ማምን አልፎ የሚሄድበት አጋጣሚ አለና ይሄ መሆን የለበትም። ንጽህና ከቤት ጀምሮ ከራስ ጀምሮ አካባቢም ሲሆን ነው የተሟላ ውበትም የተሟላ ጤናም የሚኖረውና ጽዳት ላይ አሁንም ቢሆን ትንሽ በጣም በተለይ ደግሞ አሁን አዲስ አበባ ላይ አንዳንድ ሰፊ ከተሞች ላይ ዋና ዋና ከተሞችን ስናየ ክልሎችን ማለት ነው በጣም እናቶች እህቶች በጽዳት ስራ ላይ እየተሰማሩ ማለት ነው። በሌሊት ወጥተው ነው እንግዲህ ጽዳቶችን የሚያደርጉት አካባቢን ለማጽዳት ትልቅ ስራዎችን ይሰራሉ። ነገር ግን በዚያው ልክ ደግሞ ምሽት እንኳን እንግዲህ 11 ሰዓት ማለዳ ላይ ወጥተው ጽዳቶችን ሲያካሂዱ በዛው ልክ ደግሞ በጎን የነሱን ስራ የሚያበላሽ በጎን ደግሞ ሽንት የሚሸና እውነት ለመናገር በጎን በኩል ደግሞ ሌሎች ድርጊቶችን የሚያደርጉ አሉና ያ ማለት እንግዲህ በተለይ የጽዳትን ለራስ ብቻ ሳይሆን አካባቢን ጽዱ ማድረግ እንዲሁም ደግሞ የሚሰሩትን እጆች ማክበርም ያስፈልጋልና አካባቢን ለማጽዳት ደግሞ ከሚሰሩት የጽዳት ሰራተኞች ባለፈ ራሱ የህብረተሰብ ክፍሎች የደረቅ ቆሻሻ መጣያ
راسو بيجي بوتا تزجاج فات نقدر جن راسو منقدر لا يتلل لو سوفت من نيدو يهونا نقدر مسيطال يمزل التاج موجي مري تعلنا يعني أنا ستاسبيو عند يمسرو تيها برد سبك لوتشين سرعت شونم نزيو ماوردي هونا لا كوابينم قدم سنة لنا برو يتينا قد داينم يا متعلنا عهونم عدي سابام لي للو تشاك كابيو شونلي يمن ناس تولو تشجر نونغري ودا قد داتشين النقبة ይሄ ነው አንደኛ ጉዳያችን አዲስ አበባን ጨምሮ ሌሎች አካባቢዎች ላይ የሚታየው የቆሻሻ አወጋገር ባህላችን በጣም ዝቅተኛ መሆናቸው እየተነገረ ነው እንግዲህ አዎ እንግዲህ አዲስ አበባን ጽዱ ለማድረግ 12000 የሚደርሱ ሰራተኞች የከተማዋን ውበት የሚጠብቁ ሰራተኞች አሉ ቀደም ሲል አንተ ያነሳው እንግዲህ እነዚህ ሰራተኞችም መንገዶችን ጨምሮ የተለያዩ አካባቢዎችን በቀን 3 ነው የሚያጸዱትና ሪፖርተራችን ተስፋዬ ለሚሳ ደግሞ የነዚህን የጽዳት ሰራተኞች የሥራ ሁኔታ የተከታተለ አንድ ዘገባ አዘጋጅቷል እሱን ተከታትለን እንመለስ አሁንም እንገኘው በአዲስ አበባ ከተማ ልደታ አካባቢ ነው ከማለዳው 11 ሰዓት ሲሆን በሌሊት ተነስተው የከተማዋን ጎዳናዎች ከሚያጸዱ ሰራተኞች ጋር ቆይታ አድርጋለሁ በተለይ ከሥራቸው ጋር በተያያዘ የሚያጋጥማቸውን ነገሮችን ከጽዳት ሰራተኞቹ አብረን እንሰማለን አብራችሁን ቆዩ ቆሻሻ ያለበት እግዚአብሔር ይመስገን ሰላም ነው እግዚአብሔር ይመስገን ለሊት የተረጋጋችሁ ነው ያገኘዋችሁ ስንት ሰዓት ጀምራችሁ ነው እስቲ ማለት ሰው በየአካባቢያችን የምንወጣው ከ9 ሰዓት ጀምሮ ነው ምክንያቱም ከተቀተም የሚመጡ ሰዎች ስላሉ ያው መስመር ላይ ግን 10 ሰዓት እንገባና መስመር ላይ 10 ሰዓት ተኩል ላይ መስመር ላይ እንገኛለን ማለት ነው መልበሻ ክፍል 10 ሰዓት ላይ እንገባለን 10 ተኩል መስመር ላይ ነን እስቲ የሥራ ሁኔታ እንዴት ነው እስቲ ኦኬ ሥራው ከባድ ነው ምክንያቱም መንገድ ጥርጊያ ማለት ያው ከሰውን አገልግሎት ሰጪ ስኮንን ጭምር ህብረተሰቡ ከመጣቱ በፊት ንጹህና ውብ እንዲሁም አካባቢ ለህብረተሰቡ ምቹ እንዲሆን አድርገና በጧት ሰው ላይም እንዳይሆን ህዝብንም እንዳንረብሽ አጥድተን እንደዚህ ውብ ከሆነ በኋላ ከስተመሩ ይገለገልበታል መንገዱን ማለት ነው እንደው መቼም ብዙ ነገር ያጋጥማቸዋል ብዬ አስባለሁ ለሊት ምክንያቱም በሌሊት ከ9 ሰዓት ጀምሮ መንገድ አለ ሰካራሚ እስቲ ከዚህ ጋር ያጋጠማችሁ ነገር ይኖራል ነገር አው ብዙ ነገር አለ ሴቶች እንደመሆናችን መጣን ከሰፈር ከቤት ጀምሮ ማለት ይቻላል ስንወጣ ያው በስጋት ነው እንጀራ ሆኖብን ነው የምንወጣው ብዙ ጊዜ እንደውም ወንጀል የተሰሩ ልጆች አሉ ሞባይላቸውን የሚቀሙ የሚመቱ ያው ሴቶች ለሴቶችም ያው አብዛኛው ለመዳፈርም ለመተናኮልም የሚፈልጉ አሉ ግን ያው እሱን ተቋቁመን ነው እኛ ስራ እንጀራችን እስከሆነ ድረስ እዚህ ቦታ ላይ የምንገኘው እንደው እናንተ አሁን ለሊት ከ9 ሰዓት ጀምሮ አጽብታችሁ እኛ ደግሞ ቀንቀና ቆሽሻለን እንደው በዚህ ላይ አትና ስሜታችሁ አይጎዳም ለከ ነው አሁን ነጋ ባለበት ሰዓት አብዛኛውን ጊዜ መስመሩ እንኳን ንጹህ ነው ብሎ የሚጨነቅ ሰው የለም ሁሉም ሰው ባይባልም ያው የምናመሰግናቸው ሰዎች አሉ እኛ ጋር መጥተው የሚሰጡ ሰዎች አሉ እንደገና ቆሻሻዎችም ደግሞ ተከታትለው ዲኤስቲቪ የሚከተዋሉ በዛው ልክ ደግሞ ቆሻሻዎቹን እያጸዳን ሁሉ አይደለም የሰበሰብነው ቆሻሻ ላይ ሁሉ ቆሞ የሚሸኑ ሰዎች አሉ ለሊት ላይ ማለት ነው ስለዚህ ይሄን ሁሉ ችግር ተቋቁመን ነው እንግዲህ ስራዎችን እየሰራን ያለነው እና የናንተ ልፋት ከንቱ እንዳይሆንና ከተማዋ ንጹህ እንድትሆን ነው ለነዋሪውም ታስተላልፈው ኦኬ ለነዋሪውም እናስተላልፈው ምንድነው እኛ ንጹህ አካባቢዎች ንጹህ ቦታዎች በኖሩ ቁጥር ለልጆቻችን እናስረክበው የሰው ልጅ ሲወጣ አይኑ ደስተኛ ሊሆን ይገባል እንደዚህ ሲታይ ንጹህ ነው ግን ከስተመር ከወጣ በኋላ መልሶ ደግሞ ቆሻሻ ሲሆን እኛ የጉልበታችን እንቅፍተተና ምን መጣ ስንት ችግሮችን ተጋፍጠን ስንመጣ ሌላው ቀርቶ የመኪና አደጋ ሁሉ አለ አሁን እኛ ልጆች ጋር የተገጩ ማለት ስለዚህ ያን ሁሉ መስዋዕት አድርገን ስንመጣ ህዝቡ ንጹህና ውብ የሚመላለስበት ስለሆነ የሚጥሏቸውን ቆሻሻዎች ሲጥሉ በየመንገዱ የተዘጋጁት ጋርቤጆች የቆሻሻ መጣያዎች ናቸው ቢያንስ በቅርብ ርቀት ነው ያለው ያንን አስቦ እዛ ላይ ቢከት የቆሻሻው ፍሰት ይቀንሳል ብዬ አስባለሁ እስቲ ስለ ስራው ንገሪኝ የስራው ሁኔታ ያው የስራው ሁኔታ እንደታወቀ ከሁሉም ስራ ለየት ያለ ነገር ነው ስራው ከሁሉም ማለት ነው ከሰዓት ጀምሮ
ለየት ያለ ነው ያው የምንወጣ 10 ሰዓት ተኩል መስመር ላይ ብንገኝም 9 ሰዓት የምንነሳ አለ ያው 9 ሰዓት ተነስተን ቤቱ ሩቅ የሆነም አለ አዎ ቤቱ ሩቅ የሆነ ያለ በቅርብ የሆነም አለ እና ግን ያው የእንጀራ ጉዳይ ተነሳለ ከእግዚአብሔር በታች ወጥ ራሴን እየጠበቅ የምትሰራው ነገር ለአካባቢያችንና አዲስ አበባችን ጽዱና ውብ ለማድረግ ማህበረሰቡም ላይ ሳይቦን የምትል በዛች ለሊት የምትወጣት ሰዓት ማህበረሰቡም ላይ እንዳይቦን ነው ህብረተሰቡም ላይ እንዳይቦን ያው ለሊትን እየተማዘጠው ማለት ነው እንደው ብዙ ነገር ያጋጥማቸዋል ብዬ ተስፋ አደርጋለሁና ምን ምን ጉዳዮች ያጋጥማቸዋል ከቤት ወጣችሁ እዚህ ቦታ ስትደርሱ ሰካራም አለ መቶናከስ አለ በጣም ፍራት አለ ጠጥቶ ያደረ ሰካራም አለ በጣም ብዙ ነገር አለ እሱን ሁሉ ተቋቁመን ያው እግዚአብሔርም ጠብቆን እየጠበቀንም ከዛም በስተያ ደግሞ ማኪና አደጋ አለ አንተ ስትሰራ ይሄንን ሰራው ላይ ስትሆን ሰራው ላይ ነው ተኮረ መታደጎ አሳብህን እና ያው ብዙ ነገር አለ እሱን ሁሉ ተቋቁመን ነው ይሄንን የሰራው እንደ አሁን እንደ ጽዳት እንደምባለው ነገር አይደለም በጣም ከባድ ከምባለው ስራ መካከል ይሄ ነው በቃ ያለው ከባድ ማለት ነው ለኛ አሁን ለምሳሌ እንደዚህ ተጸዳርቶበት እንትን ውስጥ የምጠል አለ እንደዛውም ደግሞ እየጣለ እያየኑላ እኛን ለማናደድ የምጠል አለ እንደዚህ እየጠየሳን ከሰል ከሰላችን የምጥሉ አሉ እንደዛውም ደግሞ አይዟቹ ይያሉ ያበረታቱንም ደግሞ ያያነሱልን ቆሻሻ እንደዚህ እንትን ውስጥ የምከቱልን አሉ ዴስቲቪን ውስጥ የምከቱ አሉ እንደዛም ሆኖ ማለት ነው የሰው ሁሉ አመለካከት የተለያየ ስለሆነ እኛ ሁሌ በዚህ ሰላም ላይም ስለምንሰማላ ማለት ዛሬ ሰርተን ነገ የምታቆሙ ነገር አይደለም ያው እንጀራችን መተዳደራችን ስለሆነ ማለት ነው ያንን የህብረተሰቡን በቃ መታገስ ወይ ደግሞ ጣጋ ብለ ግንዛቤ መስጠት ነው ከተማውን ንጹህ እንድትሆን እንደው ለነዋሪውም ተስተላልፎ ማለት ነው ማህበረሰቡ ፕሊስ በቃ ለሁላችንም ነው ስጻዳ ሁላችንም ማራቲ አይናችን የሚያው ነገር ጥሩ ነገር ሲያይ ጥሩ ነው በቃ እና ሁላችንም ስናጸዳ ለራሳችንም ለእንጀራችንም ብቻ አይደለም በነገር ላይ እኛ ከተማችን ንጹህ ስትሆን በቃ ደስ የሚለን ነገር አለ ስታይ ግራቀኙን ይያየ ስትል የሆነ ንጹህ ነገር ንጹህ አካባቢ የማናፈሻ ስንሄድ እንዴት ነው እንደዛው አይነን ነገር ማለት ነውና ንጹህ ቦታ ነው ፈልጋው ለፎቶ ምናምን ነገር ስንፈልግ ጽዱ ቦታ አይደለም ፈልጋው እንደዛም ማንገዳችን ጽዱና ንጹህ የሆነበት ቦታ ላይ ብንራመድ ደስ ለናልና ይሄንን ነገር ብትረዱን ላለውኝ እኔ ማመሰግናለሁ እሺ የሥራችን ሁኔታ ያው እንደምታዩ ነው ለሊት ነው ለሊት ሰራዊት ነን ከ9 ሰዓት ጀምሮ ሁሉ ሰራተኛ እንደየቦታው ርቀት ስታንድ ባይ ነው ከቤቱ እዚህ 10 ሰዓትና ከ10 ሰዓት በፊት መድረስ አለብን 10 ሰዓት ተኩል በቃ መስመር ላይ ነን ምክንያቱም ህብረተሰብን ነው ያገለገልክ ያለው ራሱን ጽዱ አድርጎ ወደ ሥራ ወደ ተለያየ ቦታ የሚሄድ ህብረተሰብ አለ ያ ሰው ንጽህናውን ጠብቆ መድረስ ያለበት ቦታ እንዲደርስ ከሰው እንቅስቃሴ በፊት ገብተን ስራችንን በተቻለ መጠን እንሰራለን ማለት ነው። እኛ ህብረተሰብ አገልጋዮች ነን። እኛ ራሳችን እንዴት እንደምንገልጽ ብነግር ያገሪቷ የጀርባ አጥንት ነን እንላለን። ምክንያቱም አሁን እኛ ይሄንን ቆሻሻ ባናነሳ ለአንድ ቀን ቢዘጋ አዲስ አበባ ምን አይነት ከተማ እንደምትሆን መገመት አያቅትም። አሁን እምንሰራው ለህብረተሰብ ነው ከራሳችን ቀጥሎ እኛ እንደመተዳደሪያችን ስራችንን ቢሆን እና ህብረተሰቡ አንተን አይረዳህም በዛልክ ይሰድብሃል ታዝናለህ በእም ሰራው ላንተ እስከሆነ ድረስ ለምን እንደው የኔ ነው ማይል ሰው ቤቱን ብቻ ማጽዳት አይጠበቅበት በመንግስት በኩል እኔ ማስተላለፍ የምፈልገው ሁለት ነገር አለ አንደኛ እና አንገብጋቢ ጉዳይ አሁን ይሄ ሰራተኛ ሁለት አይነት ክፍያ ነው እየተከፈለው ያለው ነባር አሁን ትንሽ ቆየት ያሉ ሰዎች የተሻለ ክፍያ ትንሽ የተሻለ ክፍያ ያላቸው እንደገና ደግሞ አሁን ቅርብ ጊዜ የተቀጠሩት የ3 አመት የ4 አመት ደሞዛቸው በግማሽ ያንሳል ይሄንን ነገር እኩል ስራ እስከሆነ ድረስ ለስዛው ሰራተኛ ሞራልም ቢባል እኩል ክፍያ ቢሆን ሁለተኛ ነገር መንግስት በሚዲያ ሳይሰለች ፕሮግራም ሰጥቶት ስለ ቆሻሻ ጉዳት ህብረተሰቡ ቆሻሻ እንዴት ማስወገድ እንዳለበት መቀጣትም ካለበት ቢቀጣ
እንደተከታተላችሁት ከሌሊቱ 11 ሰዓት ጀምሮ በተለይ የአዲስ አበባ ከተማ ጎዳናዎችን የሚያጸዱ የጽዳት ሰራተኞችን የሥራ ሁኔታ አስመለከትኳችሁ። እንግዲህ የጽዳት ሰራተኞቹ መልእክት እንዳስተላለፉትም ነዋሪው የከተማዋን ጽዳትና ውበት እንዲጠብቅና ኃላፊነቱን እንዲወጣ አሳስቧል። እኛም በዚህ ቀኝታችን ነዋሪው የአካባቢውን ጽዳት እንዲጠብቅ በዚሁ አጋጣሚ መልእክታችንን ለማስተላለፍ እንወዳለን። እኔም በዚህ የነበረኝን ቆይታ አጠናቅቄያለሁ። አመሰግናለሁ። ቀናት ወራትን አመት አመታትን ሲወልዱ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ ለነገ ህልሙ ዛሬ ላይ ሲደክም ሩቅ አስቦ ቅርብ እንዳያድር የሚሰሩ ጆች አመድ እንዳያፍሱ የነጋዴውን የባለሀብቱን የአባወራውን የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። አመታት ሲያልፉ ሀገር በስራ እኛ በዋስትና አስተማማኝ አጋሮ የኢትዮጵያ መድን ድርጅት የንግዱ ስኬት እንዲረጋገጥ ታስቦ የተገነቡት የአያት ግራንድ ሞል ሱቆች በቀላል ያከፋፈል ዘዴ ለካፌ፣ ለፎቶ ቤት፣ ለክሊኒክ እንዲሁም ለሌሎች አገልግሎቶች በ20% ቅድመ ክፍያ ለሽያጭ አቅርቧል። በአያት ግራንድ ሞል ሁሌ ገበያ አለ። ውስን ሱቆች ስለቀሩ ዛሬውኑ በአቅራቢያው ወደሚገኙ የሽያጭ ቢሮዎቻችን ጎራ ይበሉ ወይንም በ0972606060 በ0972606060 ይደውሉ። አያት ዞሮ መግቢያዬ። ደሞ ባንቺ ጉዳይ ዛሬም ጥሪህን ቀይረሃል። ምርጥ ሙዚቃ ጭነሃል። ታዲያስ? ይልቅ አንቺም ጥሪህን ላሳምር? ያውም ከሽልማት ጋር። የምን ሽልማት? ኢትዮ ቴሌኮም የድምጽ ጥሪ ማሳመሪያ አገልግሎት የሚጠቀሙ ድለኛ ደንበኞቹን በሽልማት ሊያንበሸብሽ ነው። የምታምር ሱዙኪ ዲዛይር፣ 4x3 ተሽከርካሪዎች፣ 8x55 ቴሌቪዥኖች፣ 8x5G ስማርት ስልኮች ለ80 ድለኞች ለእያንዳንዳቸው የ5000 ብር ሽልማት እንዲሁም 13000 የድምጽና ዳታ ጥቅሎች ለሽልማት ቀርበዋል። ወደ ኮከብ 822 መሰላል ደውለው ወይም www.crbt.et ላይ እንዲሁም ወደ 822A ብለው በመላክ ለድምጽ ማሳመሪያ አገልግሎት ይመዝገቡ። እስከ ታህሳስ 25 ቀን 2016 ድረስ 645Y ብለው መልእክት በመላክ ለስልኮ መንፈሳዊ ዜማን ጨምሮ የጥሪ ማሳመሪያ ድምጽ ደጋግመው ሲቀያይሩ ለሚላክሉ ጥያቄዎች ትክክለኛውን መልስ ሲመልሱ የመሸለም እድሎን ያሰፋሉ። ታዲያ ይሄንን እድል ማን ያልፋል? ጥሪ ማሳመሪያ ጥሪት ያተርፋል። ኢትዮ ቴሌኮም የምስራች ትዛዝ ካዘና ጥሬቃ እኮ ለቤት ነው። ምንም ችግር የለም። ትንሽ ብድር ፊጤ ነገር ፈልጌ ነበር። ሄሎ እባክህ ብድር ወደርሶ የሚመጣበት እንጂ እርሶ ወደ ብድር የሚሄዱበት ዘመን አብቅቷል። ምክንያቱም ምቹ ወደር አልባ የሆነ ዲጂታል ማበደር ያለሉት ምቹ ዲጂታል መበደሪያ ቴክኖሎጂን በመጠቀም ያለምንም ማስያዣ በስልኮ ብቻ ብድር ያገኙ። ምቹ የልብ ጓደኛ። ተመልካቾቻችን ከኛ ጋር ሰውናችሁ ሰላም ሰላም ወጥረካ
ከትራፊክ ደህንነት ጋር በተያያዘ ብዙ ሐሳቦች እናሳሉ። ለትራፊክ አደጋ መጨመር ደግሞ ሁሉም የየብቻው ነው ስለያል እግረኞች ተነካክባ ለማድረግ እንዲሁም ደግሞ ያሽከርካሪ ማስተኛ ተቋማት የራሳቸውን ድርሻ ባለመውሰዳቸው የሚባል ሐሳብ እናሳል። ከዚህ ባለፈ ደግሞ ትልቁን መሪ የሚጨብጡ ተሽከርካሪዎች ደግሞ ከተነካካይ ኮለት በጣም ከመጠን በላይ የማሽከርከርና እንዲሁም ደግሞ ሌሎች ደባል ነገሮችን ያደረተጠቀሙ ማሽከርከርም እንደምክንያትነት የሚነሱ ጉዳዮች ናቸው። መልእክት ተከታትለን سنመለስ ወደ ቀደመ ጉዳያችን የምንመለስ ይሆናል። ሶል እንግዲህ ሲቀደም ሲል ወደ አነሳ ወርሰ ጉዳይ سنመለስ ከትራፊክ አደጋ ጋር በተያያዘ እንግዲህ በሀገራችን በየጊዜው የሚሰማው ነገር ብዙም ደስ የሚል ነገር አይደለም። የትራፊክ አደጋ ከጊዜው ለጊዜ እየተበራከተ ነው። ያው የትራፊክ አደጋ ለመቀነስ እየተሰሩ ያሉ በርከት ያሉ ስራዎች ቢኖሩም በንብረት ላይ በህይወት ላይ እየደረሰ ያለው ጉዳት ግን አሁንም እንደቀጠለ ነው። በርከት ያሉ ሰዎች በየቀኑ ይሞታሉ፣ የተለያዩ አደጋዎች ይደርሳሉና የትራፊክ አደጋ በጣም አሳሳቢ የሚባል ደረጃ ነው በሀገራችን ላይ ያለው። ለዚህም እንግዲህ የተለያዩ ምክንያቶች አሉ። ቀደም ሲል አንታንስታቸዋል። ለዛሬም እንግዲህ ከትራፊክ አደጋን ከሚቀንሱ መካከል ለረጅም አመታት መሪ ጨበጡ ናቸው። በረጅም አመታት ታሪካቸው ደግሞ ጥሩ የሚባል ልምድና ተሞክሮ ስላላቸው አንድ ግለሰብ ነው እንግዲህ የዛሬው ዝግጅታችን የሚሆነው። አሁን እንግዲህ ለ1960ዎቹ እንደኛ አቆጣጠር ማለት ጀምሮ ነው የመሪ ጨብጠው ሲያሽከረከሩ የነበሩ። ነገር ግን በዚህ ጊዜያት ውስጥ ምንም አይነት በሰውም ላይ በንብረትም ላይ ጉዳት ያላደረሱ አንድ አሽከርካሪን ለናስተዋውቃቸው ነው። አቶ በነበር ደሳለኝ ይባላሉ። እንግዲህ በዚህ ጊዜያት ውስጥ ሲያሽከረከሩ ጉዳትም አላደረሱ ምንድነው ምስጢራቸው የሚለውን ደግሞ ባለረባችን አስማረ ብርሃኑ ወደናንተ ያደርሳል። ተከታተሉ። ዳግም እንገናኝ። አቶ በነበር ደሳለኝ የረጅም ጊዜ የማሽከርከር ልምድ ያለውትና አሁንም በተለያዩ የአሽከርካሪዎች ማሰልጠኛ ተቋማት ላይ የማሰልጠን ስራን እያከናወኑ የሚገኙ ጊዜውን ሰጥቶን በአንዳንድ ነጥቦች ላይ እንድንነጋገር ፈቃደኛ ስለሆኑልን በቅድሚያ እናመሰግናለን። እኔም ለዚህ ጥያቄ ጋብዛችሁ እዚህ ኢንተርቪው እንድታደርጉኝ ጠይቃችሁ በጣም አመሰግናለሁ። ስለጋበዛችሁኝ አመሰግናለሁ። እናመሰግናለን በድጋሚ አቶ በነበር። እንግዲህ እንዳለን መረጃ ከ1960ዎቹ ጀምሮ ለረጅም አመታት የማሽከርከር ልምድ አለዎት። እንደው የማሽከርከር ልምዶ በምን አይነት ገጠመኞች የተሞላ ነበር? እንዴት ያስተውሱታል የማሽከርከር ልምዶን? ለረጅም ጊዜ ማሽከርከር ልምዶ አለ። ከ1964 ዓመተ ምህረት ጀምሮ አንድም ቀን አደጋ አጋጥሞኝም ግጭት አጋጥሞኝም አያውቅም። ከ68 ዓመተ ምህረት ጀምሮ ላይሰንስ ያስኩ 68 ላይ ነው ያስኩት። 67 አወጣው። 68ን በየትኛው ማገር ላይ መኪና ሲበላሽ ይሄዳለው እሰራለው እላካለው። አዲስ አበባ ውስጥ ለረጅም ጊዜ ሰርቻለሁ። ከዛ ማርፎ በታክሲ ማታ ከስራ ሰዓት ይውጪ ታክሲ የቤተሰብ ታክሲ መኪና ይዤ ስራ ሰውጣ 11 ሰዓት እስከ ምሽቱ 5 ሰዓት 6 ሰዓት እሰራለሁ። በእነኚህ ዘታችሁስ ምንም አይነት ነገር የገጠመኝም ችግርም የለም። ይህን አክል አመስ ሰራ ቆየው። 1977 ዓመተ ምህረት በኋላ አይሴማ ማከላይ ምክር ቤት ሹፌር መካኒክ ብለው አወጡ። ከወንድሜ ጋር ተጣላውና እዛ ገባሁ። እነሱ ጋር ስሰራም በየክፍለ ሀገሩ ጎንደር፣ ጎጃም፣ ጅማ፣ መቀሌ አገር አቀፍ ስለነበር ከነሱ ጋራ መኪና ይዤ ዞራለሁ። እቃ ግዢ ክፍልና ጥገና አድሳስ ነበር የምሰራው። ፊልድ ሲባል እኔ ነኝ የምሄደው ከነሱ ጋር። ፊልድ ሲባል የምሄደው እኔ ነኝ አብሬ። በዚህ መሰረት እኔ አንድም ቀን የመኪና ግጭት አደጋ አጋጥሞኝ ማያውቅ በሰዎች ላይ ሲያይ ምን አለ። በእርግጥ እንዳሁኑ ሰዓት ባይበዛም ተሽከርካሪው በዛን ጊዜ ሆኖም አደጋ አለ። የትራፊክ አደጋው አለ፣ መገልበጥ አለ፣ መጋጨት አለ፣ ብዙ ነገሮች አሉ።
እና እግዚአብሔር ተመሰገነ ነው ምንም አይነት አደጋ አልገጠመኝ። በእነዚህ ሁሉ ረጅም አመታት የማሽከርከር ልምዶ አንድ ጊዜ አደጋ አጋጥሞት እንደማውቅ ገልጸውልናል። ይህ ሊሆን የቻለው እንዴት ነው? ምን የተለየ ተሞክሮ ቢኖረው ነው? እስኪ ስለዚህ አጫውቱን። አንድ አሽከርካሪ በመጀመሪያ ደረጃ ለማሽከርከር ሲዘጋጅ ከማንኛውም ሱሰኛ ነገሮች ነፃ መሆን አለበት። አልኮል መጠጥ፣ ጫት፣ ሺሻ መሳሰሉ ነገሮችን ተጠቅሞ ማሽከርከር ካለ የማበረታች እጾች እንደመሆናቸው መጠን መኪናው በ140 ቢበር የበረራ አይመስልም። አንደኛ ትልቁ ችግር ጠጥቶ የማሽከርከር እንደዚህ አይነት ነገሮችን ተጠቅሞ ማሽከርከር ባህሪ በከፍተኛ ደረጃ ለአደጋ ያጋልጣል። ሁለተኛ ርቀትን ጠብቆ ያለ ማሽከርከር ነው። የተፈቀደለት የፍጥነት ወሰን ገደብ አለ። ለአደጋ ተሽከርካሪዎች የተከለከሉ በ100 ሜትር ባነሰ ተቀድሞ ማሽከርከር የተከለከለ ነው ይላል ህጉ ላይ። ሌላው ከ3 ሜትር በአላነሰ ርቀት ተጠግቶ የሚነዱዋል። ስለዚህ የፊተኛው መኪና ቴክኒካል የሆኑ ነገሮች መብራት ላይኖር ይችላል። የፍሬም መብራት በሚቆምበት ሰዓት እዛ መኪና ላይ የሚወጣው እና ብዙ ሰዎች ጥንቃቄ የሚያደርጉት ርቀትን ያለመጠበቅ ነው። ትልቁ ነገር ርቀትን ያለመጠበቅና በአልኮል መጠጦችን ጠጥቶ ሰክሮ የማሽከርከር ባህሪ፣ ጫት እየቃሙ የተለያዩ ነገሮችን እያደረጉ የማሽከርከር ባህሪ በጣም ለአደጋ አጋላጭ ነው። ይሄ አደጋ አታምጣው ነው እንጂ ከመጣ እኔ ስለተጠነቀቅኩ ብቻ አይደለም፣ ሌላ ሰው መጥቶ ሊገጨኝ ይችላል። ግን አንድ አምላክ ስለሚጠብቀኝ እኔ በየትኛውም ቦታ ላይ የገጨኝም እኔን የገጨሁት መኪና የለም። በሰውም በንብረትም ላይ ያደረስኩት ምንም ነገር የለም እና ይህን እግዚአብሔርን አመሰግናለሁ። በመጨረሻም ለአቶ በነበር፣ ብዙ ጊዜ የአሽከርካሪዎች ማሰልጠኛ ተቋማት ጋር በተያያዘ መንጃ ፈቃድ የሚፈልጉ አካላትን በአቋራጭ ነው ቀደም ሲል እርስዎ እንደገለጹት መንጃ ፈቃዱን መያዝ የሚፈልጉት። ተገቢውን ትምህርት ወስደው ሰልጥነው መንጃ ፈቃድን መያዝ አይፈልጉም። የአሽከርካሪዎች ማሰልጠኛ ተቋማትም እንደዚሁ ህጋዊ ባልሆነ መንገድ የመንጃ ፈቃዱን እንዲያገኙ የማድረግ ነገር አለ የሚል ብዙ ጊዜ መረጃዎች ይወጣሉና በዚህ ጉዳይ ላይ እንዴት መስተካከል አለበት ይላሉ? ከማን ምን ይጠበቃል ይህ ችግር እንዲቀረፍ የሚል ሐሳብ አለዎት? ይሄ መሰረታዊ ጥያቄ ነው። ምክንያቱም የመንገድ ትራንስፖርት ባለስልጣን ድሮ ትምህርት ቤቶችን ይቆጣጠር ነበር፣ በየተወሰነው ግምገማ ይሰጥ ነበር፣ ለሚጠይቁትም ባለሀብቶች ትምህርት ቤቶች መልስ ይሰጥ ነበር። አሁን የመንገድ ትራንስፖርት ባለስልጣን ፈርሷል። ወደ ሌላ ፖሊሲ ጥናት ተብሎ ወደ ምንድን ነው ትራንስፖርት ሚኒስቴር ሎጂስቲክ እና ትራንስፖርት ሚኒስቴር ተብሎ ወደዛ ተቀላቅሎ ተዳብሏል። አሁን የያዘው ማን ነው? አዲስ አበባ ትራንስፖርት ቢሮ ነው። አዲስ አበባ ትራንስፖርት ቢሮ ጋር ለትምህርት ቤቶች ተገቢው መልስና ጥያቄ አይቀርብልንም አይመለስም የሚል አንዳንድ ትምህርት ቤቶች ሲናገሩ እንሰማለን። ምክንያቱም ተጨማሪ ተሽከርካሪ ያለመኖር ለምሳሌ ተማሪ የሚበዛባቸው አካባቢዎች ላይ አንድ አውቶሞቢል የተፈቀደለት ለአንድ ትምህርት ቤት 2 ነው። ሌላ ቦታ ስናይ ደግሞ 4-3 ያለው መኪና ያለው ሰው አለ። ስለዚህ የተማሪዎች መደራረብ በሚመጣበት ሰዓት ተማሪዎች በሰዓታቸው ተምረው ወደ አስፈላጊው ቦታ አይሄዱም። ምንድን ነው የሚያደርጉት? ከውጭ ካሉ ከደላሎች ጋር ከተለያዩ መልኮች ጋር በመደራደር ያልሆነ ስህተት ውስጥ የመግባት ባህሪ አላቸው። ስለዚህ አንዱ መጥቶ ዝም ብለህ ለምን አትወስድም? ለምን ገንዘብ አትከፍልም? የሚለው ጥያቄ መንገድ ላይ ያለ ይህንን የማጥራት ባህሪ የመንገድ ትራንስፖርት ወይም የአዲስ አበባ ትራንስፖርት ቢሮ ኃላፊነት ነው። እነኚህ ነገሮች ከጠሩ ያለ አግባብ ሊያወጣ ይችላል። በችሎታው ተፈትኖ ይወጣል፣ ያልፋል። ሁለተኛ ተማሪው የመማር ፍላጎቱ ብዙዎቹ የሉ መስክ ላይም ሲመጡ እኔ ወደ ውጭ ለወጣ ነው ወረቀቱን ነው የምፈልገው የሚል ጥያቄ ነው የሚያቀርቡት። ስለዚህ ብዙ መምህራንም ሆነ አስተማሪ አንድ አይደለም። አንዳንዱ እሺ ማለት ባህሪ ይኖር ይችላል፣ አንዳንዱ ደግሞ ትምህርትን ሳጨርስ አይሆንም የሚል ጥያቄ ይኖር እና ይህንን የመቆጣጠር አቅሙ የመንግስት አካል። አቶ በነበር ደሳለኝ የረጅም ዓመታት የማሽከርከር ልምድ ያለዎትና አሁንም በተለያዩ የአሽከርካሪዎች ማሰልጠኛ ተቋማት ላይ በሙያው እያገለገሉ ያሉ እንደው በዚህ በአሽከርካሪነት ዙሪያ ላይ ያለዎትን ልምድ ስላጋሩን ከልብ እናመሰግናለን። እሺ፣ እኔም አመሰግናለሁ።
በድጋሚ እንዴት አደራችኋል ተመልካቾቻችን? ለሰዓት ያዝናቸውና ጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር እንደሰናፈ ወርቅ ነኝ። ለስደተኞች ህይወት ዘላቂ መፍትሄ ለመስጠት የኢጋድ አባል ሀገራት በትብብርና በቅንጅት ሊሰሩ እንደሚገባ ተገለጸ። ይህ የተገለጸው የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ አመታዊ የሚኒስትሮች ስብሰባ በአዲስ አበባ እየተካሄደ ባለበት ወቅት ነው። የኢጋድ ዋና ዳይሬክተር ተወካይና የድርጅቱ የጤናና የልማት ዳይሬክተር ፈቲያ አልዋን ቀጠናው በተፈጥሮና ሰው ሰራሽ ችግሮች የዜጎች መፈናቀልና ስደት በስፋት የሚስተዋልበት መሆኑን ተናግሯል። በቀጠናው በሀገር ውስጥ ፍልሰት ከ19 ሚሊዮን በላይ ስደተኞች መኖራቸውና ከአምስት ሚሊዮን በላይ ደግሞ ከሀገራቸው ውጪ በቀጠናው ሀገራት በስደተኞች መጠለያ እንደሚገኙም ገልጿል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የአፍሪካ የአርቲፊሻል ኢንተለጀንስ የልቀት ማዕከል እንዲሆን የቀረበው ምክረ ሐሳብ ተቀባይነት ማግኘቱ ተገለጸ። የአፍሪካ የICTና ኮሙኒኬሽን ሚኒስትሮች መደበኛ ጉባኤ በአዲስ አበባ እየተካሄደ ይገኛል። በስብሰባው የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የአፍሪካ የአርቲፊሻል ኢንተለጀንስ የልቀት ማዕከል እንዲሆን በኢትዮጵያ በኩል ጥያቄው ቀርቦ እንደነበር ተጠቅሷል። በዚህም በአፍሪካ ሀገራት የICTና የኮሙኒኬሽን ሚኒስቴሪያል አባላት ተቀባይነት ማግኘቱን ከሚኒስቴሩ ያገኘነው መረጃ ያመለክታል። በበጀት አመቱ የመጀመሪያ ሩብ አመት አፈጻጸም በጤናው ዘርፍ የጤና ተቋማትን መልሶ በመገንባትና በጥገና ከ95 ከመቶ በላይ መደበኛ አገልግሎት እንዲሰጡ መደረጉ ተገለጸ። የ2016 በጀት አመት የመጀመሪያ ሩብ አመት አፈጻጸም ጠቅላይ ሚኒስትር አብይ አህመድ በተገኙበት ተገምግሟል። በጤናው ዘርፍ የእናቶችንና የህፃናትን ጤና በመጠበቅና በቤተሰብ እቅድ አፈጻጸም ውጤታማ ስራዎች መከናወናቸውን የገለጹት የጤና ሚኒስትር ዶክተር ሊያ ታደሰ ናቸው። በሀገሪቱ የተለያዩ አካባቢዎች ክትባት አምልጧቸው የነበሩ 243,000 ህጻናት መከተባቸውንም ጠቅሰው የእናቶችን ጤና በመጠበቅም ብዙ መሰራቱን አብራርተዋል። ከወሊድ አገልግሎት ጋር በተገናኘ በ106 ጤና ጣቢያዎች የቀዶ ህክምና አገልግሎት እየተሰጠ መሆኑንም ነው የጠቀሱት። በሩብ አመቱ ኤችአይቪ ኤድስ ቲቪንና ተላላፊ ያልሆኑ በሽታዎችን ለመከላከል እንዲሁም የወባ ስርጭትን ለመግታት የተቀናጀ ምላሽ መስጠት መቻሉንም ተናግረዋል። ሚኒስትሯ አክለውም ጉዳት የደረሰባቸውን የጤና ተቋማት መልሶ በመገንባትና በጥገና ከ95 በመቶ በላይ መደበኛ አገልግሎት እንዲሰጡ ተደርጓል ብለዋል። የውጭ ዜና። የኬንያ መንግስት 35 የመንግስት ተቋማትን ወደ ግሉ ዘርፍ ሊያዞር መዘጋጀቱን አስታወቀ። ፕሬዝዳንት ዊሊያም ሩቶ በምስራቅ አፍሪካ ሀገራት እያጋጠመ ያለው የገንዘብ እጥረትና የኢኮኖሚ መቃወስ ሀገራቸውንም እየፈተነ በመሆኑ እዚህ ውሳኔ ላይ መደረሱን በትናንትናው ዕለት አስታውቀዋል። በኮቪድ ወረርሽኝ፣ በዩክሬን ጦርነትና በምስራቅ አፍሪካ በተከሰተው ድርቅ የኬንያ ኢኮኖሚ መፈተኑንም ተገልጿል። አሁን ላይ 35 የመንግስት ተቋማትን ወደ ግል ለማዞር ስራ የተጀመረ ሲሆን ሌሎች 100 ድርጅቶችን መለየታቸውን ፕሬዝዳንቱ አስታውቀዋል። ዓለም አቀፉ የገንዘብ ድርጅት IMF የኬንያ የመንግስት ተቋማት ወደ ኪሳራ እየገቡ በመሆኑ ሀገሪቱ ሪፎርም እንድታደርግ ማሳሰቡ ይታወሳል። ይህንን ተከትሎም ባለፈው ወር ፕሬዝዳንት ዊሊያም ሩቶ ለዚህ አጋዥ የሆነ ህግ አጽድቀዋል። የደቡብ አፍሪካ ፓርላማ ኢኮኖሚክ ፍሪደም ፋይተርስ ፓርቲን መሪን ጁሊየስ ማሊማና ሌሎች አምስት ፓርቲውን የወከሉ የፓርላማ አባላትን ለአንድ ወር ያለምንም ክፍያ እንዲታገዱ ማድረጉን አስታወቀም። የፓርላማ አባላቱ እንደ አውሮፓውያን አቆጣጠር በየካቲት ወር 2023 የሀገሪቱ ፕሬዝዳንት ሲሪል ራማፎሳ ንግግር በሚያደርጉበት ወቅት መድረኩን ረብሸዋል በሚል ተከሰው ጥፋተኛ መባላቸውን ቢቢሲ ዘግቧል። በወቅቱ የፓርላማው አፈጉባኤ ስብሰባው እንዲቆም ያዘዙ ሲሆን ረብሻ ፈጥሯል የተባሉ የፓርላማ አባላትም በደህንነት ጠባቂዎች ከአዳራሹ እንዲወጡ መደረጋቸው ይታወሳል። በዚሁ መሰረት የአንድ ወር እገዳው እንደ አውሮፓውያን አቆጣጠር በየካቲት ወር 2024 ተግባራዊ እንደሚሆን ኮሚቴው ያሳወቀ ሲሆን በዚሁም መሰረት ስድስቱ የፓርላማ አባላት ፕሬዝዳንት ሲሪል ራማፎሳ በ2024 ለፓርላማው በሚያደርጉት ዓመታዊ ንግግር ላይ መገኘት አይችሉም። ለሰዓቱ ያዝናቸው ዜናዎች የነበሩ ከጤና ይስጥልኝ ጋር ጥሩ ጊዜ ይሁንላችሁ።
የስብሰባ ጥሪ ለኦሮሚያ ባንክ ባለ አክሲዮኖች በሙሉ። ኦሮሚያ ባንክ የባንኩን 14ኛ መደበኛና 5ኛ አስቸኳይ ጠቅላላ ጉባኤዎች ህዳር 29 ቀን 2016 ዓ.ም ምረት ከጠዋት 2 ሰዓት ጀምሮ በሚሊኒየም አዳራሽ ስለሚያካሂድ ባለ አክሲዮኖች በተባለው ቀንና ሰዓት በቦታው ተገኝታችሁ በጉባኤዎቹ ላይ እንድትሳተፉ የዳይሬክተሮች ቦርድ ጥሪውን ያቀርባል። የጉባኤዎቹን ዝርዝር አጀንዳዎች ህዳር 1 ቀን 2016 ዓ.ም ምረት ከታተመው በሪሳ ጋዜጣ እንዲሁም ህዳር 2 ቀን 2016 ዓ.ም ምረት ከታተሙት ሪፖርተርና አዲስ ዘመን ጋዜጦች ወይም ከባንኩ ድረገጽ oromiabank.com መመልከት ይችላሉ። ጉባኤዎቹን ለመሳተፍ የሚመጡ ባለ አክሲዮኖች የዜግነት ማንነታቸውን የሚገልጽ የታደሰ ህጋዊ መታወቂያ ዋናውን ካንድ ኮፒ ጋር ይዘው መቅረብ ይጠበቅባቸዋል። በጉባኤዎቹ ላይ መገኘት የማይችሉ ባለ አክሲዮኖች ጉባኤዎቹ ከመካሄዳቸው 3 የሥራ ቀናት ቀደም ብሎ በባንኩ ዋና መስሪያ ቤት ወይም በአቅራቢያቸው በሚገኘው የባንኩ ቅርንጫፍ በአካል በመገኘት ለዚሁ ዓላማ የተዘጋጀውን የውክልና ቅጽ በመሙላት ወይም ውል ለማዋዋል ስልጣን በሰጠው አካል የተረጋገጠ የውክልና ሰነድ ዋናውን ካንድ ኮፒ ጋር በመያዝ በተወካያቸው አማካኝነት መሳተፍ ይችላሉ። የዳይሬክተሮች ቦርድ ከጤና ሚኒስቴር ኢትዮጵያ ጋር ናቸው። እንግዲህ አሁን ወደ ሁለተኛ ምዕራፍ ላይ ገብተናል። ሰኒ፣ በተለይ ደግሞ የቡና አምራች ሀገር እንደሆነ ይታወቃል። ነገር ግን ከዚያ የምንጠቀመው ገቢ ደግሞ አምራች አርሶ አደሮችንም እንዲሁም ደግሞ እንደ ሀገርም በጣም ብዙ ይቀረናል፣ ብዙ መስራት እንደሚጠበቅ ነው የዘርፉ ባለሙያዎች የሚናገሩት። ወደ ኢኮሜርስ መሰናዷችን ስናልፍ እንግዲህ በተለይ ዓለም አቀፍ የገበያ የመረጃ ስርዓትን በመዘርጋት አምራች አርሶ አደሮችን ተጠቃሚ ማድረግ ህይወታቸውንም መቀየር እንደሚገባ ተገልጿል። አዎ፣ ቡናን እንግዲህ በተሳለጠ የገበያ ትስስር ውስንነት፣ የምርታማነት ችግርና በዓለም አቀፍ ደረጃ ባለው ተፈላጊነት ልክ አርሶ አደሮችንና ሀገርን ተጠቃሚ እያደረገ እንዳልሆነ ነው የተገለጸው። በዚህ ጉዳይ ላይ ባልደረባችን ቅድስት ማሙ ያዘጋጀች ዘገባ አለ፣ ተከታትለን እንመለስ። ቡና ዓለም አቀፍ የእርሻ ምርት በመሆኑ ተለዋዋጭ የገበያ ተጽዕኖ በመቋቋም ግብይቱን ጤናማ ለማድረግ መረጃ ወሳኝ ነው። በመሆኑም ዓለም አቀፍ የቡና ገበያ መረጃን መሰረት ያደረገ የቡና ግብይት እንዲፈጠር በመስራት የአምራች አርሶ አደሩን ህይወት መቀየር ይገባል ይላሉ የኢትዮጵያ ብሔራዊ ቡና ማህበር ስራ አስኪያጅ አቶ ተስፋዬ አቦሰ። አድራችን ቡናን እየተከሉ እነዚህ ጥላ ዛፎችን እየተከሉ የሚለቀቀን ካርበን ልቀትንም እየቀነሱ ለዛ ስራ የሚያገኙት ክፍያ የለም። ሆኖም ግን ቡናውን እያመረቱ ቡናውን ለሴንትራል ለገበያ ያቀረቡ ሀገራችን የምታገኘውን ገቢ እያሻሻሉ ይገኛሉ። ስለዚህ በዚህ ዙሪያ ላይ ተጠናክረን ማህበሩ መስራትም አለበት። ለወደፊት እንዴት አርሶ አደሩ ተጠቃሚ ይሆናል የሚለው የኛ የማህበሩ ዋና አጀንዳ ይሆናል ማለት ነው። ኢትዮጵያ እንደ ቡና መገኛ ሀገርና እንደ ተፈጥሯዊ ጣዕም ባለቤት የተሻለ የፖሊሲና የአሰራር ማዕቀፍ ያስፈልጋታል ያሉት ደግሞ ቡና ለሴቶች ጥምረት በኢትዮጵያ ፕሬዝዳንት ሳራ ይርጋ ናቸው። በተለያየ ደረጃ የሴቶች እጅ ያልነካው ቡና ገበያ ላይ አይቀርም። ሴቶች ላይ ያተኩሮ የማይሰራ የኮፊ ሴክተር ምንም አይነት ውጤታማነት ሊያመጣ አይችልም። አት ኤንድ ኦፍ ዘ ዴይ በኳሊቲያችን ነው ዋጋችን የሚወሰነው፣ የምናገኘው ዋጋ። ስለዚህ ሴቶች ላይ ወደፊት ትልቅ ስራ ይሰራል ብዬ ገምታለሁ። በተለይ አሁን ሞር ወደኛ አይናቸውን ወደ ሴቶች እንዲያደርጉ መንግስትም እንዲያይ ተባባሪ አካላትም ስቴክ ሆልደርስ የምንላቸውም ሴቶች ላይ የሚሰሩ ነገሮች ላይ ፎከስ እንዲያደርጉ እንቅስቃሴ እያደረግን ስለሆነ ማለት ነው። በዲላ ዩኒቨርሲቲ የቡና ምርምር ማዕከል ዳይሬክተር ዶክተር አለሙ ደሳ በበኩላቸው ኢትዮጵያ በተለያዩ ስነ ምህዳሮች ተፈጥሯዊ ጣዕሙ ተመራጭና ተፈላጊ የሆነ ቡና አምራች ሀገር መሆኗን ገልጸዋል። ይሁን እንጂ በተሳለጠ የገበያ ትስስር ውስንነት፣ የምርታማነት ችግርና በዓለም አቀፍ ደረጃ ባለው ተፈላጊነት ልክ አምራች አርሶ አደሩንና ሀገርን ተጠቃሚ እያደረገ አይደለም ብለዋል። ከማሳ እስከ ኤክስፖርት ያለው ጉዳይ በእውቀትና በእውቀት ብቻ እንዲቃኝ እዛ ላይ ሰፊ ስራ መስራት እንፈልጋለን። እንደዚህም የተለያየ የስልጠና ፕላትፎርሞችን ፈጥረናል። በአጫጭር ስልጠናዎች፣ በድረ መረቃ ዲፕሎማ ፕሮግራም የተጀመሩ ስራዎች አሉ። አሁን ደግሞ ራሱን የቻለ ኦንላይን ኮፊ ስኩል ሰፊ ስራ እየሰራንበት ያለን ሁኔታ ነው ያለው። በኢትዮጵያ ቡናና ሻይ ባለስልጣን የምርት ጥራትና ሰርቲፊኬሽን የሀዋሳ ማዕከል ኃላፊ አቶ ብርሃኑ ሲማ በበኩላቸው የኢትዮጵያ ቡና በተፈጥሮ ባለ የጥራት አቅሙና ተፈላጊነቱ ልክ ከታች ጀምሮ የምርት ጥራት አጠባበቅ መጠናከር እንዳለበት ተናግረዋል። በምርት አሰባሰብ ወቅት የቡና ግብይትን ጤናማ ለማድረግ ህገወጥ ደላሎችን ከመቆጣጠርና ለተሻለ ጥራት የተሻለ ዋጋ ለመስጠት በየደረጃው እየተሰራ መሆኑንም ተናግረዋል። ከታች ጀምሮ የሚሰሩ የምርት ጥራት አጠባበቅ ስራዎች መጠናከር መቻል አለባቸው። በዘላቂነት ይህንን የምርት እንቅስቃሴ ጤናማ ለማድረግ በየዕለቱ የሚወጡ የገበያ ዋጋ መረጃዎችን ታሳቢ በማድረግ አርሶ አደሩ ምርቱን መሸጥ ቢችል በየዓመቱ ጤናማ የሆነ የንግድ እንቅስቃሴ ውስጥ ገብተን
ራሳችንም ተጠቅመን አገራችንን መጥቀም የምንችልበት ሁኔታ ይፈጠራል። ዘገባው የኢዚያ ነው።